ይሄን ቪዲዮ ዩቲዩብ ላይ ደግሜ ነው እየፖስትኩት ያለሁት፣ ምክንያቱም ዩቲዩብ አገዶት ነበረ። ያገደበትን ምክንያት ደግሞ አይዲ ስካን ሳረግ ትንሽ አይዲውን በተቻለ መጠን ሸፍኘው ነበረ፣ የተወሰነ ግን ይታይ ስለነበረ የዩቲዩብ ህግ ደግሞ ይሄን አይፈቅድም። ሶ በዚህ ምክንያት ስላገደው ነው ይሄን ቪዲዮ ደግሜ የለቀኩት ማለት ነው። እንደ መጀመሪያ ክል ነግራችሁ የምፈልገው ናሽናል አይዲ ወይ ደግሞ ፓስፖርት ወይ ደግሞ ድራይቪንግ ላይሰንስ ከሌላችሁ ፋሚሊ ወይ የሆነ የምታውቁት የቅርብ ሰው ካለ በሱ ማውጣት ትችላላችሁ። ሶ ወደ ቪዲዮ ኒድ ደግሜን የፖስተትኩት አይታችሁት ከሆነ አለ አሳልፉት፣ ላላዩት ነው ይሄንን የፖስተትኩት ደግሜ። እንቀጥል። ባይናንስ አፕ ማውረድ አለብን። ፕሌይ ስቶር ላይ ባይናንስ ብላችሁ ጽፍ ይመጣል። ድጋሚ ደግሞ እዚህ የኔ ዲስክሪፕሽን ከስር ሊንክ አስቀምጬላችኋለሁ። እሱን ስትነኩት ወደ ባይናንስ ይወስዳችኋል ማለት ነው፣ ፕሌይ ስቶር ላይ። ሶ እኔ ጋር ኢንስቶል ስላደረኩት ኦፕን ነው የሚለው፣ እናንተ ጋር ደግሞ ኢንስቶል ታደረጉትና ትከፍቱታላችሁ ማለት ነው። ሶ እንደዚህ አይነት ኢንተርፌስ ነው ያለው። ከረንሲዎች ምናምን ያሳያችኋል፣ እነ ቢትኮይን ምናምን ኖትኮይን። እኛ አዲስ አካውንት መክፈት ስለምፈልግ ሳይን አፕ ኤንድ ሎጊን የሚለውን እነካለን። ከዛ አዲስ አካውንት ስለሆነ ክሬት ኤ ባይናንስ አካውንት የሚለውን እነካለን። ከዛ እዚህ ጋር ኢሜይል ወይ ፎን ነምበር ነው የሚጠይቃል። በኢሜይል ቢሆን ይመረጣል። ስለዚህ የማትረሱትን ኢሜይል አስገቡ፣ ሁሌ የሚጠቀሙበትን ማለት ነው። ምክንያቱም ባይናንስ አንድ ጊዜ ብቻ ነው፣ በፓስፖርታችሁም በምናችሁም አንዴ ብቻ ነው መክፈት የምችሉት። ሶ ኢሜይላችንን እናስገባለን ማለት ነው። ከዛ ኢሜይላችንን ካስገባን በኋላ ኔክስት እንለዋለን። ከዛ ወደ ኢሜይላችን ቬሪፊኬሽን ኮድ ይላክልናል። ከዛ የተላከውን ኮድ ከኢሜይላችን ላይ አምጥተን በትክክል ባይናንስ ላይ እናስገባለን ማለት ነው። እንደምታዩት ይሄ ነው ኢሜይሉ 1575 35። ሶ ይሄን ይዛችሁ ትሄዱና ከዚህ ቬሪፊኬሽን ኮድ የሚለው ላይ ታስገቡታላችሁ ማለት ነው። ከዛ እዚህ ጋር ፓስወርድ ታስገባላችሁ። ወደ 8 ካራክተር ቢኖር ይመረጣል። ቁጥር ካፒታል ሌተር ስሞል ቁጥርና እንደ ሃሽታግ ምናምን ብትጠቀሙ ጥሩ ነው፣ መርሳት የለባችሁም። እዚች ጋር የአይን ምልክቷን ከኤክሱ አጠገብ የአይን ምልክቷን ነክታችሁ ፓስወርዳችሁን የምትረሱ ከሆነ ስክሪንሹት አድርጋችሁ ከዛ ኔክስት የሚለውን ትነካላችሁ፣ በትክክል ሶስቱ ራይት ከሞላ በኋላ ማለት ነው። ከዛ እዚህ ጋር አሁን ባይናንስ አካውንት ከፈትን ማለት ነው። አሁን የሚቀረን ምንድን ነው? ቬሪፋይ ማድረግ ነው። ቪዲዮን እስከ መጨረሻው ለማየት ሞክሩ። ከዚህ በኋላ ያለው ነው ትንሽ ቬሪፋይ የሚያደርግላችሁ ማለት ነው። ሶ ቬሪፋይ አይደንቲቲ የሚለውን እነካለን። ከዛ ወደ ራሳቸው ድረገጽ ይወስደናል፣ ወደ ዌብሳይታቸው ማለት ነው። እዚህ ጋር ፓስፖርት ወይ አይዲ ናሽናል አይዲ ወይ የትምህርት ቤት መታወቂያም ሊሆን ይችላል ሊኖራችሁ ግድ ይላል። ሶ ካንትሪ ያስመልጣችኋል መጀመሪያ። እዚህ ጋር ኢትዮጵያ ከሆናችሁ ኮንቲኒው ትላላችሁ፣ ግን ሌላ ሀገር ላይ ከሆናችሁ በቀኝ በኩል ነጥቧን ነክታችሁ እናንተ ያላችሁበትን ሀገር መምረጥ ትችላላችሁ ማለት ነው። ሶ የናሽናል አይዲ ወይ ደግሞ ፓስፖርት ወይ ደግሞ ድራይቪንግ ላይሰንስ ነው የሚያስፈልጋችሁ። ከዛ ውጭ ግን በእንግሊዝኛ የተጻፈ የዩኒቨርሲቲ ምናምን መታወቂያ ይሆናል፣ በአማርኛ ግን አይሆንም። ሶ በትክክል ማስገባት አለባችሁ ማለት ነው። እዚህ ጋር ስማችሁን መጀመሪያ ታስገባላችሁ፣ ፈርስት ኔም። የምታስገቡት አይዲ ላይ ያለውን ትክክለኛ ማለት ነው። ምንም አይነት ልዩነት ሊኖረው አይገባም፣ ምክንያቱም ውድቅ ነው የሚያደርግባችሁ፣ ቬሪፋይ ያደርግላችሁ ማለት ነው፣ በጣም ስለሚያጣሩ ማለት ነው። ከዚህ በፊት የተከፈተበትን ፓስፖርት መታወቂያ ከሆነ ውድቅ ያደርጉባችኋል፣ ወዲያው ነው የሚያውቁት፣ በጣም ነው የሚያጣሩት። እና እዚህ ጋር ስማችሁን ታስገባላችሁ፣ መጨረሻ ላስት ኔም፣ የራሳችሁን የአባታችሁንና የአያት ስም ማለት ነው። ኮንቲኒው ትሉታላችሁ። እዚህ ጋር ካንትሪ ሪጅን ነው ኢትዮጵያ ትሉታላችሁ። ያላችሁበትን ሀገር ታስገባላችሁ። እዚህ ጋር በርዝደይ ነው የሚጠይቀው፣ የተወለዳችሁበትን ዓመተ ምሕረት መታወቂያው ላይ እንዳለው ምንም ልዩነት ሊኖረው አይገባም። እዚህ ጋር በጥንቃቄ መሙላት አለባችሁ። ያው በጣም እንትን ናቸው። እኔ በጣም ዓለም አቀፍ ገንዘብ የሚዘዋወርበት ስለሆነ በጣም ሴኪርድ ነው። ተጠንቃችሁን ሁሉንም ማድረግ ያለባችሁ ኔክስት ትሉታላችሁ። አድሬስ ይላል እዚህ ጋር፣ የሆነ ያላችሁበትን ቦታ ብቻ ጻፉለት። ቢውልዲንግ ነምበር ማኛ ስለሌለን ማለት ነው፣ አዲስ አበባ ወይ አንድ ነገር በሉት። ይሄን ያህል ፖይንት አለ። ኤክስ ነው የሚያደርጋችሁ፣ ያው ቁጥር ስለሚጠይቅ ነው። እናንተ ዝም ብላችሁ ጽፋችሁ ኔክስት በሉት። ከዛ እዚህ ጋር ፖስታል ኮድ ይላል። አዲስ አበባ ከሆናችሁ የአዲስ አበባ 1000 ነው። ሌላ ሀገር ላይ ጎንደር፣ ጎጃም ከሆናችሁ ጎግል ላይ ገብታችሁ ሰርች ማድረግ ነው። ፖስታል ኮድ ብላችሁ ያላችሁበትን ሀገር ያመጣላችኋል። ሲቲ ማስገባት ነው አዲስ አበባ። ይሄ ከስር የአድሬስ የሚለው ቅድም እዛ ጋር ጽሁፍ ስላስገባው ነው፣ ቁጥር ስላላስገባውለት ነው። እኛ ጋር ቢውልዲንግ ነምበር ምናምን ስለሌለ ማለት ነው። ይህን ስጨርሱ ኮንቲኒው ትሉታላችሁ። ከዛ እዚህ ጋር ሶስት ምርጫ ይዞላችሁ መጣ፣ ፓስፖርት፣ አይዲ እና ድራይቨር ላይሰንስ።
እኔ ለጊዜው ድራይቨር ላይሰንስ ሊያስ እሱን እመርጣለሁ። እዚህ ጋር እስካን ስታደረጉ በደንብ ነው ማድረግ ያለባችሁ። እዚህ ጋር እያላችሁ ያለው በጣም ፎቶውም ብለር ባልሆነ መንገድ መታየት አለበት። ጽሁፎቹም ነው የሚለው። እሺ ኮንቲኒው እንለዋለን። እዚህ ጋር ያስመልጣችኋል። ጋላሪያችሁ ላይ ውስጥ ነው ገብታችሁ አፕሎድ ማድረግ በፈለጉት ወይስ ቴኬ ፎቶ? ጋላሪ ላይ ስለሚያስቸግር ቴኬ ፎቶ እንለውና ራሱ እስካን እንዲያደርግ እናደርጋለን። ቴኬ ፎቶ የሚለውን አድርገን ኮንቲኒው እንለዋለን ማለት ነው። ከዛ ይሄንን ፓርት በሌላ ፎቶ የሸፈንኩት ኦሬዲ እስካን ሳደረገው መታወቂያን የቀደመውን ቪዲዮ በዚህ ምክንያት ነው ያገደው። ሶ ምንድን ነው የምታደርጉት? የሚታይ ቦታ ላይ ፎቶችሁን አስቀምጣችሁ መታወቂያችሁን ማለት ነው በትክክል እስካን ታደርጉታላችሁ። ከዛ የፊቱን እስካን አድርጎ ሲጨርስ ገልብጡት ይላችኋል። ድጋሚ ደግሞ ባኩን ትገለብጡትና እስካን ታደርጋላችሁ ማለት ነው። ከዚህ ላይ ይሻላል። ሶ ኮንቲኒው ትሉታላችሁ። ዶክመንት አፕሎድ የሚለውን ኮንቲኒው እንለዋለን። ሶ ይሄ ደግሞ ፊታችሁን ከመታወቂያው ጋር ማች እንደሚያደርግ ሮቦት እንዳልሆናችሁ በብዛት ለመለየት ቼክ ለማድረግ ይጠይቃችኋል። ያው ሰልፊ ካሜራ ነው። እሺ ትፈቅዱለታላችሁ፣ ያው የእናንተን ካሜራ እንዲጠቀም ማለት ነው። ከዛ ኮንቲኒው ትሉታላችሁ። ከዛ በዚህ መልኩ ፊታችሁን ሮቦቷ ወደ ቀኝ ወደ ግራ ወይ ወደ ላይ አይንህን ጨፍን ገለጽ እያለች ራሷ እስካን ታደርጋለች፣ መመሪያም ትሰጣለች። ከዛ ኮንቲኒው ትልካላችሁ። ከዛ ቬሪፊኬሽን ኮምፕሊትድ ይላል። ክሎዝ የሚለውን ነክታችሁ ትወጣላችሁ ማለት ነው። ፕሮፋይላችሁ ላይ ስትገቡ ማለት ነው ቬሪፋይ እስከሚሆን ወደ የተወሰነ ሰዓት ይወስዳል፣ እስከ 24 ሰዓት ማለት ነው። ያስገባችሁት አፕ ላይ ወይ አፕሊኬሽን ትክክለኛ ዶክመንት ከሆነ ተቀባይነት ይኖረዋል፣ ይቀበሏችኋል ማለት ነው። አካውንት ክሬት አድርጋችኋል። አሁን ጎቱ ሆም ብለን እንወጣና እስኪ ፕሮፋይላችን ላይ እንገባለን። ከላይ ያለው ነው ፕሮፋይላችሁ። ኦሬዲ ቬሪፋይ ስላልሆነ እንደዚህ አይነት ነገር ነው የሰጠኝ። ፔንዲንግ የሚለው ከ24 ሰዓት በኋላ ቬሪፋይ የሚል በሚል ጽሁፍ ይቀየራል። ቬሪፋይ ካደረጉ ከተቀበሏችሁ ማለት ነው። ሶ በዚህ መልኩ ነው የባይናንስ አካውንት የከፈታችሁት። በ24 ሰዓት ውስጥ ቬሪፋይ መሆናችሁን ይነግሯችኋል። አሁን ላይ እንደነገርኳችሁ ሬድ ፓኬት ጊቫ ወይም ገብታችሁ የቲክቶክ ሊንክ ላይ ብትነኩ ብሩን ይሰጣችኋል። ቬሪፋይ ከሆናችሁ በኋላ የትኛውንም ከረንሲ ማዘዋወር ትችላላችሁ። የተለያዩ የኦንላይን ቢዝነሶችም እዚህ ላይ ትሬድ ማድረግ ትችላላችሁ ማለት ነው። ተመሳሳይ መረጃ እንዲደርሳችሁ ላይክ እና ሰብስክራይብ አድርጉ። ተጨማሪ መረጃዎችን እና የተለያዩ የኤርድሮፕ ቪዲዮዎችን የተለያዩ ጊዜ እያጣበብን እንሰራላችኋለን። አሪፍ አሪፍ እና በጣም ቬሪፋይ ናቸው የሚባሉትን ማለት ነው። እንደምታይ ቬሪፊኬሽን የሚለው ፔንዲንግ ነው፣ ኦልሬዲ እያጣራ ስለሆነ ነው። እና ይመቻችሁ። አመሰግናለሁ።